ለክብራችሁ ለማህበራችን ለሰሜን አሜሪካ ለኢትዮጵያ እግር ኳስ ተጫዋቾችና ለጋፊዎች ማህበር መረዳጃ ማህበር ለዚህ ለ10ኛው አመት በዓል ጥሪያችንና ክብራችሁ በመገኘታችሁ በማህበሩ ስራ አስኪያጅ ኮሚቴ ስም ላመሰግናችሁ እወዳለሁ። ከዚህ በመቀጠልም የዚህ የ10ኛው አመት በዓል ዝግጅት ዋናው እናንተ እዚሁ የተሰበሰባችሁት በዚህ 10 አመት ጉዞ ውስጥ ያደረጋችሁት ለተረዱት ሰዎች የተረዱት ደግሞ ይሄንን ማህበር ኢትዮጵያም ሆኖ ከኢትዮጵያ ውጭም ያሉት ወንድሞቻችን ይሄን ማህበር መደረሰላቸው ጊዜ ከፍተኛ የሆነ ምስጋናቸው በዚህ ማህበር አባላት ማመስገን ማቅረብ ስለፈለጉ በድጋሚ ይሄ በዓል እናንተ ስለሆነ እዚህ ላይ ስለተገኛችሁ የነሱን ምስጋና ለእናንተ ለማስተላለፍ እወዳለሁ። ከዚህ በመቀጠልም ያው ምን እንነጋገረው ብዙ ነገር የለም ዛሬ ተገናኘነው እዚህ እናንተን ቴንክ ዩ ለማለት አብረን ለማሳለፍ የተዘጋጀ የራት ግብዣ አለ። እዚህ ላይ ሁላችንም ራሳችንን አስተናግደን እናደርጋለን። ስም በመጠጣት ራሳችንን ለማስተናገድ ከዚህ በተረፈ ለዚህ በዓል በአጭር ጊዜ ውስጥ ጊዜዋንና ቦታዋን ለኛ እንደዚህ ለማህበር እንደዚህ ለማሰባሰብ ፈቃደኛ ለሆነችው ማዲ ሁሉ ጊዜ ከጎናችን ያለችው እታበተም ከዚህ ሌላ አንድ መልእክት አለ። መልእክቱም እናስተላልፈው በኋላ ምግብ ከበላን በኋላ ነው። ከዛ በፊት ግን ታንክ ዩ ማገብ ማንሳት ትችላላችሁ። አንድ ጊዜ ግን ለማህዲ እንኳን ደህና መጣችሁ። በጣም እናመሰግናለን ሰዓታችሁንና ጊዜያችሁን። ዛሬ ሜት ገባችሁ ኤክስቴንድ አድርጋችሁ የቆያችሁ ፋሚሊ ያለ ስራ አለ። ለዚህ ማህበር ምን ያህል እየገባችሁ እንደመጣ ገብቶኛል። እናመሰግናለን። ለሊቱን በሙሉ አንለያይም። ያው ድሮ አንለያይም ነበር አይደል? አትሄዱም። ዛሬ እዚህ ነው የምናድረው። አስር አመት ሙሉ ይህንን ማህበር ለዚህ እስከዚህ ሰዓት ያቆዩልን የማህበራችን ስራ አስኪያጆች ለእነሱ ሁሉ ቀን ሁላችንም ምስጋና እናቀርባለን። በእርግጥ እና ያ ምስጋና ብቻ ግን በቂ አይደለም። ለዚያው ይህንን እኛ ማህበርተኞቹ ሳንተባበራቸው የግል ስራቸውንም ከቤተሰቦቻቸው ጋር ብዙ ነገር እያደረጉ ነው እዚህ ያደረሱልን እና እኛ ማህበሩ እነዚህን 10 አመት ሙሉ ሳይፈርስ ሳንከፋፈል እነዚህ ስላደረሱልን ትንሽ ስጦታ አዘጋጅተንላቸዋል እና ያንን ስጦታ የመጀመሪያውን ስጦታ ዋና ጉዳይ ፕሬዚዳንታችን አብዲ የሚሰጥልን አቶ ብርሃኑን እንጋብዛለን። ላምዲ ይህንን ሽልማት መስጠቱ ለእኔ እስ ኦነር ሪሊ 10 አመት በእንደዚህ ያለ ሁኔታ አስተባብሮ እዚህ ማድረሱ ለእኔ ክብር ነው። ለአንተ እንትን መስጠቱ እና ደስ ይለኛል። ሰለሞን ወንድሙ ይሆናል።
የሶስተኛውን ሽልማት የሚሸልምልን ከጣሊያን የመጣው መሰላካ ነው። የዛሬ አመት ለዚህ ሜዳ ላይ ተገናኝተን
እነዚህ በብዙ አመታት ደከመኝ ሰለቸኝ ሳይል ሲጽፍ ብሎ ተነስቶ ሁሉንም ደውሎ እየቀሰቀሰ ማርያ እያመጣ ሁሉን ነገር የሚደግም ወንድማችን ዘነበ እነቱ ሰርፕራይዝ እናደርገዋለን። ይህንን ሽልማት የፌዴሬሽናችን ቫይስ ፕሬዚዳንት ኦጁ እንዲሰጥልን በትህትና ጠይቃለሁ። አመሰግናለሁ። ኦጁ እስኪደርስ ድረስ ዲስ አዋርድ ኢዝ ፕሬዘንትድ ቱ ሚስተር ዘነበ ቢያን ሪኮግኒሽን ፎር ዩር ዴዲኬሽን ኤንድ ኮንትሪቢዩሽን to the former ESFNA players as a coach and trainer, presented by former ESFNA players and friends at ESFNA Certificates Annual Tournament, July 2018, Dallas, Texas. Thank you. ከዚህ በኋላ